ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ቺክን ፖቴቶ ስቲው ነው። በጣም አሪፍ ትወዱታላችሁ። ሲምፕል ነው። ምን እንዳለ እገልጻለሁ። እዚህ ጋር ሽንኩርት አለኝ የተከተፈ፣ እዚህ ጋር ቺሊ ፓውደር ወይም የበርበሬ ዱቄት አለኝ፣ እዚህ ጋር ደግሞ ጋርሊክ ወይም ነጭ ሽንኩርት አለኝ፣ እዚህ ጋር ቺሊ ፍሬሽ ነው የምንጠቀመው፣ እዚህ ጋር ኮሪያንደር ወይም የድንብላል እርጥብ ቅጠል አለኝ፣ እዚህ ጋር ድንች አለኝ፣ እዚህ ጋር ደግሞ ዶሮ አለኝ አጥንታለሁ በደንብ የታጠበ ነው በደንብ ማጠብ አለባችሁ። እዚህ ደግሞ ፍሬሽ ቲማቲም አለኝ። እነዚህ ናቸው። ወደ ስራው እንሄዳለን። እሺ ያላችሁ መጥበሻ ወይም ድስት አዘጋጃላችሁ። ከዛ ዘይት ታረጋላችሁ፣ የምግብ ዘይት። ከዛ ምን እንደምታደርጉት ዶሮአችሁን ትጠብሳላችሁ ማለት ነው። ይሄን ዶሮ ለ5 ደቂቃ በደንብ አድርገን ከለር እስከሚሰጠን እንጠብሰዋለን። ቀጣዩን አብረን እናያለን። ዶሬ አጥንታለሁ በደንብ አጥቤዋለሁ። እናንተ እንዲያርጋችሁ ለ5 ደቂቃ በደንብ አርጋችሁ ጠብሳላችሁ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ተጠብሶ እንደዚህ ገና ይቀረዋል። ምን እንጨምራለን መሰላችሁ? ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። ለ3 ለ4 ደቂቃ በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። ሽንኩርቱና ነጭ ሽንኩርቱ አብሮ ይዋሃድና ይጠበሳል። ቀጣዩን አብረን እናያለን። እሺ ይኸውላችሁ ምን እንጨምራለን መሰላችሁ? ድንቻችንን እንጨምራለን። እሱንም ለ4 ለ5 ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ምርጥ ስራ ነው። በቃ 5 ደቂቃ በኋላ ቀጣዩን አብረን እናያለን። ድንቻችንን በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ድንቹ እየተጠበሰ ይደርሳል። ዶሮውን እየተጠበሰ ነው። ከዛ ሌሎቹን ደግሞ እንጨምራለን ማለት ነው። ምን እንጨምራለን? ፍሬሽ ቲማቲም እንጨምራለን። ፍሬሽ ቃሪያ እንጨምራለን። የበርበሬ ዱቄት ወይም ቺሊ ፓውደር እንጨምራለን። ከዛ ጨው እንጨምራለን። ከዛ ጥቁር ቅመም እንጨምራለን። ከዛ ይህንን ለ5 ለ6 ደቂቃ በደንብ አድርገን እንጠብሳለን። ክዳን ያስፈልገናል። ከ5 እስከ 6 ደቂቃ በኋላ ተመልሰን እናያለን ማለት ነው። በደንብ አድርጋችሁ አዋሃዱት። ከዛ ምርጥና አሪፍ ይመጣላችኋል። በጣም ነው የምትወዱት። ሲምፕል እና ቀላል ስራ ስላላችሁ ነው። ከ5 ደቂቃ በኋላ አብረን እናየዋለን። እሺ ይኸውላችሁ ይሄው እየበሰለ እዚህ ደርሷል። ምንድነው የምነግራችሁ መሰላችሁ? የኔ ቲማቲም ውሃ ሰጥቶኛል ማለት ነው። የእናንተ ቲማቲም ውሃ ካሰጣችሁ ውሃ ጠብ አድርጋችሁ በደንብ ማብሰል ትችላላችሁ። የኔ ከዚህ በኋላ 10 ደቂቃ ይቀረዋል ማለት ነው። ዶሮ በደንብ መብሰል አለበት፣ ድንቹም በደንብ መብሰል አለበት። ከ10 ደቂቃ በኋላ ተመልሰን እንገናኛለን። ውሃ ከሌለው ቲማቲሙ እናንተ ውሃ አድርጉበት። ከ10 ደቂቃ በኋላ ቀጣዩን አብረን እናያለን። እሺ ይኸውላችሁ ጣታችሁን ታጠፋላችሁ። ዋው እንዴት እንደሚያምር ምርጥ ሆኗል። ምን እንጨምራለን መሰላችሁ? የድንብላል እርጥብ ቅጠል ወይም ኮሪያንደር እንጨምራለን። እንደዚህ ዋው በጣም ደስ የሚል ሆኗል። ይሄንን በደንብ አድርገን እናዋህዳለን። እንደዚህ እናደርጋለን። ዋው በጣም አሪፍና ምርጥ ቪዲዮ ነው። ብዙዎቻችሁ ሲምፕል እና ቀላል ብላችሁ ስለጠየቃችሁኝ ነው። ጨው ራሳችሁ ቼክ አድርጉ። የሚያስፈልገውን ያን ካነሰው ጨምሩ፣ ካላነሰውም ራሳችሁ ቼክ አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ በጣም ምርጥ ቪዲዮ ነው። ምርጥ ነው። ሰርታችሁ ተመገቡ፣ ሞክሩት። በሌላ ስራ እስከምንገናኝ ለዛሬ ነው። ቻው።